ስተቴ ማይ ስራ የለም የለም የሰው ዱሮ ነው ሲወራገ ሞኛ እኔም ያንቺ ያንቺ ጥፋት ገነው ቀደም ሲል የተመለከታችሁት የኢትዮጵያን አይዶል ሴሽን 98 ዓመተ ምህረት አሸናፊዎች በጋራ ከሰሩት አልበም በጥቂቱ ነው። እዚህ አልበም ላይ በርካታ የሙዚቃ አቀናባሪዎችና የሙዚቃ ባለሙያዎች ተሳትፈውበታል። ሰላም ጤና ይስጥልን፣ እንደምሰምታችኋል ክቡራትና ክቡራን፣ ይህ ኢትዮጵያን አይዶልስ ነው። በዛሬው ዝግጅታችን እንግዲህ ሶስተኛው ዙር ላይ እንገኛለን። መጀመሪያ የምንጋብዛችሁ አምስት የድምጽ ተወዳዳሪዎችን ይሆናል። ሳስተናግዳችሁ የምቆየው ማርታ አዱኛ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሶላቲዮ ሟልል ነገር አለ ስትጀምር ወጣ የዜማውንም ሂደት በተለይ አዝማች ላይ ያለው ነው ወጣት እንዲህ እንዲህ ነገር ትንሽ የምትሸራርፊው ነገር አለና እሱን ሳሸራርፊ በትክክል በቅኝት ውስጥ ረግጠሽ ልትሰሪ ብትጪ ደረጃሽ ከፍተኛ እንደሚሆን ነው የሚሰማኝና ይሄንን መሞከር ነው። ከዛ ለማውጣት ተረፈ አለ ዜማውን ለዛ ውበት እየሰጠሽ ለመስፈን ያረክሽው ጥረት ነው ጥሩ ነው የሚል አስተያየት ነው ያለኝ። ለዚህኛው ዙር አይመጥንም፣ ጥሩ አልሰራሽም። ብዙ ነገር ላይ ችግር አለ፣ የቅኝ ችግር አለ፣ የቅላጼው እኔ አላስደሰተኝ። ያለ ሙዚቃ ብቻ እንደው በጭብጨባ ቢሆን ጥሩ ነበር፣ ግን አየሽ ሙዚቃ ውስጥ ሲገባ ነው ድምጽሽ። ለማንኛውም ጥሩ ጅምርሽ ጥሩ ነው፣ የሚታየው ነገር ጥሩ ነው፣ በርቺ የሚያሰኝ ነው። ለማንኛውም ውጤቱን በኋላ ሶላቲዮ life oh would the mawi lekna
እኔ ባለፉት የሰማዋቸው ጥሩ ነገሮች መሰሉኝ። የዛሬው ግን ትንሽ ከበድ ያለ ነገር ነው። እንደውም ዛሬ ጥሩ ተሰናርተሽ ትመጫለሽ የሚል ሐሳብ ነበርና ትንሽ ጉሮሮሽ ላይ የምሰማው ነገር ደግሞ ጥሩ አይደለም። እኔ ደግሞ ያለፉትን ቆይት ያለውን ደግሞ ዜማ በማዜምሽ ደህና ነው የሚል አስተያየት ነው ያለኝ። ለማንኛውም እስኪ ውጤቱን መጨረሻ ላይ ሶላቲዮ ሰራው እዛው ያባበልኩና እዛው ያሳመርከው ስዘፍን ደሞ ማድበጥ ለሚፈልግ ሰው አሁንኛ ማይክ ጨምር ማለቱ ይከብዳል። አንተ የምታወጣው ነገርም ኖርም ይችላል። በአጠቃላይ ግን ጥሩ ስሜት ነው የተሰማኝ። ጥሩ ሁኔታ ላይ እንዳለ መግለጽ ይችላል። ትንፋሽ የት ጋር ነው የምትስበው? ሰንሰለት ነው ያረከው ነህ ነገር ነው። ከማስደሰቱ ይልቅ ብዙ በቃ ግራ ማጋባት ነገር አለ። ውጤቱን በኋላ ሶላቲዮ